إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. قرآن مانبب يتككلن ينا أونتن يا مؤمن وشمكلة جامهن تردر يلو يا الله نم أزنت تلاب سو يمي قنيت النزيه سوش راجم بزيه تمهرت قرآن يمكرات ترفات يمي زرزرو ماسرت جوجن لمايت مكرال. الله سبحانه وتعالى ملك تنيون عليه الصلاة والسلام قرآن ينبو زند انديبا مالت يزاد جوال وردت للقرآن ترتيلا قرآن نم بزقتا منبب أنبب. سورة المزمل أنقذ أرد حسن يهن صفة سرت قلت يهن يتبرران مانبب عنبب مالتنو إلى اللو تفسير الطبري. الله سبحانه وتعالى قرآن بمقرات تكبر لي يتات وسوتشن سيودس عنده إلى إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. النزياء اللهن متحف يميانب صلاتنم أستكاكلو يادرسو كست أنا جوم سيساي بميسترم هون بقلت إلقسو بفتهم يمات كسرن إنك تسفى درقالو من داو تشاد جون ليمولا اللاجو كچروتاوم ليچمرላቸው تسفى ያደርጋሉ እርሱ በጣም ማህሪ አመስካይ ነውና. سورة فاطر አንቀጽ 30 በሐዲስም በተመሳሳይ መልኩ ቁርአንን በማንበብ የሚገኘውን ክብርና ጥቅም በተመለከተ በርከት ባሉ አጋጣሚዎች ተስተውሏል። ከዚህ ጋር ተያይዞ ከሁሉም በፊት ሊታወቅ የሚገባ አንድ ትልቅ ቁም ነገር አለ። እሱም ይህን ድንቅ መጽሐፍ ማንበብ ጥቅሙ የሚጎላው ውስጡ ባዘለው መልእክትና አስተምህሮ የሰራንበት እንደሆነ ነው። ቁርአንን የማንበብ ፍሬዎች እስቲ በተወሰነ መልኩ እንመልከት። አንደኛ የአላህ መልእክተኛ አለይሂ ሰላቱ ወሰላም በመጥፎ ተምሳሌነት ከገለጿቸው ሰዎች ከመሆን ያድናል። ኢብኑ አባስ አላህ መልካም ስራቸውን ይወደድላቸውና እንዳስተላለፉት የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዲህ ብለዋል ያ በውስጡ ከቁርአን አንዳች ነገር የሌለው ምሳሌው እንደ ወና ቤት ነው። ቲርሚዚ ዘግቦታል። አቢ ሙሳ አልአሽዓሪ አላህ መልካም ስራቸውን ይወደድላቸውና ባስተላለፉልን ዘገባ ተወዳጁ የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዲህ ብለዋል ቁርአንን የሚቀራ አማኝ ምሳሌው ልክ እንደ ትርንጎ ነው። ትርንጎ መዓዛውም መልካም ጣዕሙም መልካም ነው። ቁርአንን የማይቀራ አማኝ ምሳሌው እንደ ቴምር ነው። ቴምር መዓዛ ባይኖረውም ጥፍጥናው ግን ልዩ ነው። ሙናፊቅ ሆኖ ቁርአንን የሚቀራ ሰው ምሳሌው እንደ አሪቲ ነው። መዓዛው መልካም ቢመስልም ጣዕሙ ግን መራራ ነው። እንዲሁም ሙናፊቅ ሆኖ ቁርአንን የማይቀራ ሰው ምሳሌው እንደ የቅል ፍሬ ነው። የቅል ፍሬ መዓዛም የለውም ጣዕሙም መራራ ነው። ቡኻሪና ሙስሊም ዘግበውታል። ሁለተኛ ቁርአንን በመቅራት ላይ የዘወተረ ሰው ደጋግ ሰዎች ከሚቀኑባቸው ተርታ ይሰለፋል። ከኢብኑ ዑመር አላህ መልካም ስራቸውን ይወደድላቸውና እንደተዘገበው የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዲህ ብለዋል በሁለት ነገሮች ካልሆነ በስተቀር ቅናት የለም ወይም አይፈቀድም። እነሱም አላህ ሱብሃነሁ ወተዓላ የቁርአን ዕውቀትን ሰጥቶት ቀን ከሌት በሱ የቆመበት ወይም ሰላት የሰገደበት ግለሰብ እንዲሁም አላህ ገንዘብ ሰጥቶት ቀን ከሌት ከሚመጣውት ቡኻሪና ሙስሊም ዘግበውታል።
እዚህ ቦታ ላይ የተጠቀሰው ቅናት ወንድምህ ዘንድ ያለውን መልካም ነገር ከሱ አንዳች ሳይቀነስ አሊያም እንዲወገድበት ሳትከጅል ለአንተም እንዲኖርህ መመኘት ማለት ነው። ሶስተኛ፣ ቁርአንን መቅራት በዚህኛውም ሆነ በቀጣዩ ዓለም ለቅናን የመጎናጸፊያ ምክንያት ነው። ዑመር ኢብኑል ኸጣብ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ተናግረዋል በማለት ዘግበዋል። አላህ በዚህ መጽሐፍ ህዝቦችን ከፍ ያደርግበታል፣ ሌሎቹን ደግሞ ያዋርድበታል። ሙስሊም ዘግበውታል። አራተኛ፣ ቁርአንን መቅራት መጀመሪያውም መጨረሻውም በረከት ነው። አቡ ዘር አላህ መልካም ስራቸውን ይውደድላቸውና እንዲህ ይለናል፣ አንቱ የአላህ መልእክተኛ ሆይ ምከሩኝ አልኳቸው። እንዲህም አሉ፣ አላህን በመፍራት ላይ አደራ እላለሁ፣ ምክንያቱም አላህን መፍራት የነገሮች ሁሉ ቁንጮ ነውና። እኔም አንቱ የአላህ መልእክተኛ ሆይ ይጨምሩልኝ አልኳቸው። ቁርአንን በመቅራት አደራ፣ እሱ በምድር ላይ ብርሃን በሰማይ ላይም መታወሻ ይሆንልሃልና አሉ። ኢብኑ ሒባን ዘግበውታል። በምድር ላይ ብርሃን ይሆንልሃል የሚለው ሐረግ ሁለት ትርጓሚዎች አሉት። አንደኛው ቁርአንን የሚያነብና በተግባር የሚያውል ሰው ከእንስሳዊ ማንነት ይላቀቃል ማለት ሲሆን፣ ሁለተኛው ደግሞ መቀናት ማለትም ወደ ቀጥተኛው መንገድ መመራት ሆኖ እናገኘዋለን። አላህም ስብሓንሁ ወተዓላ እንዲህ ሲል ይህንን ሐሳብ ያጸናዋል። ቀድ ጃአኩም ሚነላሂ ኑሩ ወኪታቡን ሙቢን፣ ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ መጣላችሁ። ሱረቱል ማኢዳ አንቀጽ 15። ኢብኑ ዓባስ አላህ መልካም ሥራቸውን ይውደድላቸውና እንዲህ ይላሉ፣ የቁርአንን ቅን መስመር የተከተለ ሰው በዚህ ዓለም እንደማይጠምና በመጪውም ዓለም እድለቢስ እንደማይሆን አላህ ቃል ገብቷል። በማስከተልም ተከታዩን የቁርአን አንቀጽ አነበቡ። ፈመን ኢተበዐ ሁዳያ ፈላ የድል ወላ የሽቃ፣ መሪዬን የተከተለ አይሳሳትም አይቸገርምም። ሱረቱ ጣሃ አንቀጽ 123። ኢብኑ አቢ ሸይባ ዘግበውታል። በሰማይ ላይ መታወሻ ይሆንሃል የሚለው ሐረግ ሐሳቡ በመጪው ዓለም የጌታችን እዝነት ምልጃና ጀነትን መገጠም ሊሆን ይችላል። በሌላ በኩል ደግሞ አልመናዊ አላህ ይዘንላቸውና እንዳሉት የሰማይ ባልደረቦች መላእክት ናቸው። እነሱም እያነበብከው ባለው ቁርአን ላይ ጥናትንና ዘውታሪነትን ላንተ ይለግስህ ዘንድ እርስ በርስ አላህን ይለምናሉ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም በግልጽ እንደነገሩን አላህ ያስታውሳል። አምስተኛ፣ ቁርአንን ማንበብ ከዚህች ዓለምና በውስጧ ከያዘችው ነገር ሁሉ ይበልጣል። ዑቅባ ኢብኑ ዓሚር አላህ መልካም ሥራቸውን ይውደድላቸውና እንዲህ ይላሉ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት በአንዱ ቀን ተሰብስበን ወደ ተቀመጥንበት መጡና እንዲህ አሉ፣ ከእናንተ ውስጥ ወደ ሜዳ ወጥቶ አሊያም ወደ ኮረብታዎች ሄዶ በየዕለቱ ባለሻኛ ግመል ቢሰጠውና ያላንዳች ወንጀልና ዝምድናን መቁረጥ ቢመለስ የሚወድ አለነ ብለው ጠየቁ። እኛም አዎ አለን። እሳቸውም እንግዲያውስ አንዳችሁ ወደ መስጂድ ማልዶ በመሄድ ከአላህ ቃል ሁለት አንቀጾችን ቢያስተምር አሊያም ቢቀራ ለሱ ከሁለት ገመሎች የበለጠ ነው። ሶስት አንቀጾችንም ቢያስተምር ከሶስት ይበልጥለታል። አራትም አንቀጽ ቢሆን እንደዛው። በአጠቃላይ ባስተማረውና በቀራው አንቀጽ ልክ ከግመሎቹ ይበልጣል አሉ። ሙስሊም ዘግበውታል። አላህ ስብሓንሁ ወተዓላ ከቁርአን ሐፊዞች ያድርገን። ሁሌም ቁርአንን በመቅራት ልባችን እንዲረጥብ ያድርግልን። አላሁማ እጅዐል አልቁርአን ረቢዐ ቁሉቢና ወኑረ ሱዱሪና ወጀላአ አሕዛኒና ወዘሃበ ሀሚና። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁማ ወቢሐምዲክ أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.